ሰላም ጋይስ እንዴት ናችሁልኝ? ወራማ ፒፕል ዛሬ ደግሞ በዚህ ቪዲዮ ላይ የምናየው እንዴት ፈንክሽን መጠቀም እንችላለን የሚለውን አሳያችኋለሁ። በአንድ ሁለት ኤግዛምፕል አሳያችኋለሁ። ፈንክሽን ለመጠቀም ላስት ቪዲዮ ላይ ፈንክሽን ምንድነው፣ ስንት ፓርት አለው፣ ፎርሙላ ምንድነው፣ አብሶሉት ሪፈረንስ፣ ሪሌቲቭ ሪፈረንስ ስፔሻሊ ለፈንክሽን የሚጠቅሟችሁ ወይም ደግሞ ለዚህ ቪዲዮ የሚጠቅሟችሁን ተጨማሪ ቪዲዮዎች ኮሜንት ሴክሽን ላይ ወይም ደግሞ ዲስክሪፕሽን ስር ላይ ድሮፕ አድርግላችኋለሁ። ቼክ አውት ማድረግ እንዳትረሱ፣ ያግዛችኋል። ለዚህ ፎርሙላን ፈንክሽን ለመጠቀም የሚያስፈልጉን አንድ ኦፕሽን አለ። አክቹአሊ ላስት ቪዲዮ ላይ ቶታልን ካልኩሌት ወይም ደግሞ ሰምን ካልኩሌት ለማድረግ ኢኳል እንላለን። በመቀጠል ሰም ብለን እንጽፋለን። ሰም ብለን ከጻፍን በኋላ አርጊውመንቱን እናስገባለን። ነገር ግን ቀለል ያለ ወይም ደግሞ ቀላል ሜቶዱን ዛሬ በዚህ ቪዲዮ ላይ አሳያችኋለሁ ማለት ነው። ሶ መጀመሪያ ካልኩሌት የምናደርገው ቶታልን ነው። ቶታል ማለት የነዚህን ድምር እዚህ ጋር ሴት እናደርጋለን ማለት ነው። ቶታል ማለት ሲምፕሊ ሰም ነው ማለት ነው። ስለዚህ ምንድነው የምታደርጉት? ወደ ፎርሙላ ባር ትሄዳላችሁ። ፎርሙላ ባር አጠገብ ምን የምትላለች ኤፍኤክስ ወይም ደግሞ ምን እንላታለን ኢንሰርት ፈንክሽን የምትባል ሎጎ ወይም ደግሞ ሳይን አለች ማለት ነው። እሷን ክሊክ እናደርጋለን። ክሊክ ከማድረጋችሁ በፊት ግን መጀመሪያ ሴሌክት የምታደርጉት የትኛውን ሴል ነው? ቶታል ካልኩሌት የምታደርጉበትን ሴል ክሊክ ታደርጋላችሁ። በመቀጠል ኢንሰርት ፈንክሽንን ክሊክ ታደርጋላችሁ። በመቀጠል እዚህ ጋር ፕሪዲፋይንድ የሆኑ ምኖች አሉ፣ ፎርሙላዎች አሉ ማለት ነው፣ ወይም ደግሞ ፈንክሽኖች አሉ ማለት ነው። ስለዚህ ከነዚህ መካከል ምንድነው አሁን እኛ የምንፈልገው ሰምን ነው። ስለዚህ ሰምን ክሊክ እናደርጋለን። በመቀጠል ኦኬ ክሊክ እናደርጋለን። እዚህ ጋር ምንድነው የሚጠይቀን የፈንክሽኑን ወይም ደግሞ የሰም ፈንክሽን አርጊውመንቱን እንድናስገባ ይጠይቀናል ማለት ነው። አርጊውመንቱ እነማን ናቸው? ከ69000 ጀምሮ እስከ 45000 ያለውን ነው የምንደምረው። ስለዚህ እነዚህ አርጊውመንት ተብሎ ይጠራሉ ማለት ነው። ስለዚህ አርጊውመንቶችን እናስገባለን። በመቀጠል ምንድነው የምናደርገው? ኦኬ የምትለዋን አንድ ጊዜ ክሊክ ስናደርግ ቀጥታ ቶታሉን ወይም ደግሞ ሰሙን ካልኩሌት ያደርግልናል ማለት ነው። ስለዚህ በቀላሉ በዚህ መንገድ በመጠቀም ፈንክሽኖችን መጠቀም ትችላላችሁ። በቀላሉ አንድ ምሳሌ ልስጣችሁ። ምናልባት ሊስት ውስጥ ከሌለ የምትፈልጉት ፈንክሽን እንዴት ማግኘት እንደምትችሉ ወይም ደግሞ እናንተ ዲዛይር ያደረጋችሁትን ፈንክሽን በቀላሉ እንዴት ማግኘት እንደምትችሉ አሳያችኋለሁ። ለምሳሌ ሌትስ አቨሬጅን ካልኩሌት ማድረግ ከፈለኩኝ የዚህን ከዲ2 እስከ ዲ5 ያለውን ነምበር ወይም ደግሞ ከ69000 እስከ 45000 ያለውን አቨሬጅ ነምበሩን ማወቅ ከፈለኩኝ ምንድነው ማድረገው? መጀመሪያ አቨሬጅ ካልኩሌት ማድረግበትን ሴል ክሊክ አደርጋለሁ። በመቀጠል ኢንሰርት ፈንክሽን ክሊክ አደርጋለሁ። በመቀጠል እዚህ ሊስት ውስጥ ለምሳሌ ሰም፣ ራንክ፣ አቨሬጅ፣ ኢፍ፣ ሃይፐርሊንክ፣ ካውንት፣ ማክስ፣ ሚን የሚል አለ። ከነዚህ ውስጥ የምንፈልገው ከሌለ ቀጥታ ከላይ ታይፕ a brief description of what you want to do and then click go ሚላለ። እዚህ ጋር ገብቼ ምን መጻፍ እችላለሁ? አቨሬጅ ብዬ መጻፍ እችላለሁ ማለት ነው። አቨሬጅ ብዬ ጽፌ ጎ ስለው ምን ያደርግልኛል? ሰርች ያደርግልኛል ማለት ነው። ስለዚህ ከጻፍኩት ቴክስት ጋር የሚገናኙ ማንኛውንም ፈንክሽኖች እዚህ ስር ያመጣልኛል ማለት ነው እንደምታዩት። ስለዚህ አቨሬጅን ክሊክ አደርጋለሁ። በመቀጠል ኦኬ ክሊክ አደርጋለሁ። በመቀጠል አቨሬጅ የምፈልገው ከየት ጀምሮ ነው? ከዲ2 እስከ ዲ5 ወይም ደግሞ ከ69000 እስከ 45000 ነው የምፈልገው። ስለዚህ ሴሌክት አደርጋለሁ። ሴሌክት ታደርጉ ሌፍት ክሊክን ትጫኑና ወደ ታች ድራግ ታደርጉታላችሁ ማለት ነው። እንደዛ ካደረጋችሁ በኋላ ይሄ አርጊውመንት ነው የሚባለው ማለት ነው፣ ወይም ደግሞ ሬንጅ ኦፍ ሴል ነው ሴሌክት ያደረኩት ማለት ነው። እዚህ ጋር እንደምታዩት ከዲ2 እስከ ዲ5 ያለው ነው ሴሌክት ያደረኩት። እዚህ ጋር ከዲ2 እስከ ዲ5 ሴሌክት ታደርጉ እዚህ ጋር ምኑን ያሳያችኋል? ከረንትሊ ከዲ2 እስከ ዲ5 ያለውን ቫልዩ ወይም ደግሞ ኮንተንት ወይም ደግሞ ኢንፎርሜሽን እዚህ ጋር ማየት ትችላላችሁ። ዲ2 69000 ነው፣ ዲ3 45000፣ ዲ4 19000፣ ዲ5 ደግሞ 45000 ነው ማለት ነው። የዚህን አቨሬጅ ካልኩሌት ለማድረግ ሲምፕሊ ኦኬ የምትለዋን ክሊክ እናደርጋለን። በመቀጠል እንደምታዩት 44500 ይሆናል ማለት ነው። ስለዚህ 44500 የእነዚህ አቨሬጅ ነው ማለት ነው። ስለዚህ በቀላሉ እናንተ የምትፈልጉትን ዲዛይር ያደረጋችሁትን ማንኛውም ፈንክሽን የምታገኙበት ሁለት መንገድ አለ። ሰርች በማድረግ እንዲሁም ደግሞ ምን ማድረግ ትችላላችሁ? እዚህ ሊስት ውስጥ ማግኘት ትችላላችሁ ማለት ነው። ከዛ ባለፈ በቀላሉ ፎርሙላዎችን ታይፕ ማድረግ ትችላላችሁ። ለምሳሌ አቨሬጅ ካልኩሌት ማድረግ ከፈለኩኝ እዚሁ ሴል ላይ ሆኜ ኢኳልን እጫናለሁ። በመቀጠል የፎርሙላውን ስም ካወቁት ኤቪጂ ወይም ደግሞ ኤቪጂ ነው ኦር አቨሬጅ ኮነር ካልኩሌት ማድረገው አቨሬጅ ብዬ ጽፋለሁ። እንደምታዩት እዚህ ጋር ያመጣልኛል።
ስለዚህ በቀላሉ አቨሬጅን ምን ማድረግ ቻለው እየጻፋችሁ ምን ማድረግ ቻላችሁ አቨሬጅ በመቀጠል እንደምታዩት አቨሬጅ የሚል መጥቶልኛል ስለዚህ ይሄንን ደብል ክሊክ አድርጌ ምን ማድረግ ቻለው አርጊውመንቴን አስገባለሁ በመቀጠል ክሎዝ ፓረንተሲስ ተጠቅማለሁ በመቀጠል ኢንተር ክሊክ ሳደርግ እንደምታዩት ከላይ ካለው ጋር ተመሳሳይ ያመጣልኛል ማለት ነው ስለዚህ ኢንሰርት ፈንክሽን ወይም ደግሞ እኩል ይሆናል ብላችሁ ጀምራችሁ ምን ማድረግ ትችላላችሁ ፈንክሽን መጠቀም ትችላላችሁ ማለት ነው ከዛ ባለፈ እናንተ ምናልባት የምትፈልጓቸው ሚኒመም ማክሲመም ኢፍ ኦር ሳይን ኦር ካውንት ኦር ራንደም ነምበር ጀነሬተር ወይም ደግሞ ሰም እናንተ ዲዛይር ያደረጋችሁትን ፈንክሽን እዚህ ላይ እንደምታገኙ ተስፋ አደርጋለሁ ኔክስት ቪዲዮ ላይ ሜቢ እንድሰራላችሁ የምትፈልጉትን ለምሳሌ ታክስ ካልኩሌት ስታደርጉ እንዴት ነው ካልኩሌት የሚደረገው ወይም ደግሞ አካውንቲንግ ላይ ስትሰሩ በጣም ዲፊካልት የሆነ ራንክ እንዴት ነው የሚወጣው የተለያዩ አይነት ፈንክሽኖች አሉ እነሱን እንድሰራላችሁ ከፈለጋችሁ ኮሜንት ሴክሽን ላይ ድሮፕ ማድረጋችሁ እንዳትረሱ ጥያቄያችሁ ላስት ቪዲዮዎችን ወይም ደግሞ ከዚህ ቪዲዮ ጋር ተገናኝ የሆኑ ቪዲዮዎችን ኮሜንት ሴክሽን ላይ ድሮፕ አድርግላችኋለሁ ወይም ዲስክሪፕሽን ላይ ድሮፕ አድርግላችኋለሁ ለአሁኑ በዚሁ ሰናበታችኋለሁ ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው